በዛሬው ዕለት ታስቦ በዋለው 85ኛ ዓመት የካቲት 12 ጭፍጨፋ ከፍተኛ የመንግስት ሥራ ኃላፊዎች፣ አባት አርበኞች፣ የከተማዋ ነዋሪዎች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። ፋሺስት ጣሊያን ዳግም ኢትዮጵያን ለመውረር በመወከረበት ወቅት የኢትዮጵያን ነጻነት አላስደፍርም በሚል የኢትዮጵያውያን ተጋድሎ ጥርስ የነከሰው የሞሶሎኒ ወታደር ከ30,000 በላይ ኢትዮጵያውያንን በሶስት ቀናት ውስጥ ፈጅቷል። ቀኑ ሲታሰብ ንግግር ያደረጉት የኢትዮጵያ አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ እንዲህ ያስታውሳሉ። የዛሬ 85 ዓመት እዚህ ቦታ ላይ ግራዚያኒ የፋሽስቱ የሙሶሎኒ ቡቸር ገዳይ በንጉሱ የልጅ ዓመት በዓል አማኝቶ የአዲስ አበባን ከተማ ህዝብ የካቲት 12 በሚካኤል ቀን ማሪያ ቴሬዛ እየሰጠ ዓመት በዓሉን በሚያከብርበት ጊዜ ጀግኖች ኢትዮጵያውያኖች የማይበገሩ ለነፃነታቸው ለክብራቸው ተሰባስበው ሞገስና አብርሃም ቦምብ ይዘው ገብተው ያንን ጨካኝ ግራዚያኒን ቦምብ አፈንድተውበት እንዲቆስል ያደረጉበት ቀን ነው። ይሄ የምናየው ሰፈር በሙሉ መሬቱ ደም በደም በምዕራብ፣ በምስራቅ፣ በሰሜን፣ በሳውዝ፣ በደቡብ ባለው አዲስ አበባ አካባቢ የተረፈ ሰው አልነበረም። የፋሽስት ጣሊያን ወታደር ለሰው ልጅ ፍጹም ርኅራኄ በሌለው ተግባር መነኮሳትን ሳይቀር አዛውንትና ሕፃናትን ጭምር በዕለቱ መጨፍጨፉንም ልጅ ዳንኤል ጆቴ አስገንዝበዋል። በአካባቢው የነበረው የሳር ቤት ነበረ እንደዛሬ ሳይሆን እዛ ውስጥ የተደበቁት ሁሉ ናፍጣና ቤንዚን እየተረከፈከባቸው ቤት ውስጥ ተቃጥለዋል። በመቼውም ጊዜ በሌላውም ዓለም ታሪክ ላይ የለም። አንገት የተቆረጠበት የሞተውን ሬሳ እንደገና በሳንጃ የተወጋበት ወንድ፣ ሴት፣ አሮጌት፣ ሽማግሌ፣ የቤተ ክህነት ሰው ሳይባል ደብረ ሊባኖስ ድረስ ተኪዶ መነኩሴዎች የተገደሉበት ቀን ነው። የኢትዮጵያ አርበኞች ማህበር በዓሉን ሲያከብር ትላንት የደረሰውን እልቂት ለማሰብ ብቻ ሳይሆን የአሁኑ ትውልድ ለኢትዮጵያ የተከፈለለት ዋጋ በደንብ እንዲያገናዝብ ለማስቻል እንደሆነ የማህበሩ ፕሬዚዳንት ልጅ ዳንኤል ጆቴ አጽንኦት ሰጥተዋል። እኛ የጥንታዊ ጀግኖች አርበኞች ማህበር ይህንን የሰማዕታት ቀን የምናከብረው የደረቀውን ጠባሳ ከፍተን ዛሬ ካለው ከጣሊያን መንግስት ጋራም ሆነ ከጣሊያን ህዝብ ጋራ ለማስታወስ ሳይሆን ልጆቻችን የወደፊት ኢትዮጵያውያኖች አገሪቷን የሚረከቡት እቺ ዛሬ ያለችው ኢትዮጵያ እንደዚሁ እንዳልተገኘች እንዲያውቁልን ነው። በምንሰራው ስራ ሁሉ ትኩረት እየሰጠን ያለው ወጣቱን ስለ ኢትዮጵያዊነት ታሪኩን የትላንትናውን አውቆ ዛሬ ላይ ቆሞ የነገን ትልቋን ኢትዮጵያ እንዲገነቡ ነው። ኢትዮጵያን ወደፊት የካቲት 12 አይነት ተመሳሳይ የባዕዳን እኩይ ሴራ እንዳይነድላት ሁሉም በተባበረ ክንድ ሀገሩን ሊጠብቅ እንደሚገባም መልእክት ተላልፏል። እቺ በስንት መከራ የተገኘችዋን ሰላማችንን በጥንቃቄ ይዘን ካልጠበቅናት የካቲት 12 የዛሬ 85 ዓመት ያለው እጥፍ ድርብ ህዝቡ ላይ አገሩ ላይ ይመጣል። በዓሎችን የምናከብረው ችግሮቻችንን አስታውሰን ዛሬ የቆምንበትን ቀን እያከበርን የነገው ደግሞ የተሻለ እንዲሆን አምላካችንን እየለመንን ስለ አርበኞች ሳወራ እምባዬ ይመጣል። መንግስት አክብሮልኛል አርበኞቹ፣ ወደፊትም በበለጠ እንደሚያከብራቸው እተማመናል። ሰማዕታቱን ለማሰብ በዕለቱ የተገኙት እንግዶች በየካቲት 12 የመታሰቢያ ሐውልት ስር የአበባ ጉንጉን አኑረዋል።